ይሄንን ሁሉ ቪዲዮ በካፕከት ነው የሰራሁት ቢባል ማን ያምናል? Seriously? YouTube ለመጀመር ያሰባችሁ ይሄንን ቪዲዮ ሳታዩት በፍጹም እንዳትጀምሩ። በሚገርማችሁ ሁኔታ እኔ ቪዲዮዬን የምሰራው ስቀረጽም ኤዲት ሳረግም በስልክ ነው። ሰላም ሰላም ወደ ኪ ዳይሬክሽን ቤተሰብ ተከታዮች እንዴት ናችሁ? ዛሬም ባበደ ቪዲዮ መጥቻለሁ። ዛሬ ደግሞ እናንተን ይጠቅማል ብዬ ያሰብኩትን ቪዲዮ ነው የሰራሁላችሁና በብዛት ቪዲዮ ኤዲት እንዴት ነው የምታደርገው ብላችሁ ጠይቃችሁኝ ነበር። እንግዲህ አሁን ራሱ የምታዩት ባክግራውንድ በኤዲቲንግ ነው የመጣው ቤት ምናምን ነገር እንዳይመስላችሁና በሚገርም ሁኔታ እንግዲህ ወደ 55 ምናምን ቪዲዮ በላይ ለቅቄያለሁ እዚህ ቻናል ላይ ማለት ነው። እና እንዳለ ኤዲት ያደረኩት በካፕከት ነው። ግን በብዛት ሰዎች ሳሳያቸው ምናምን ቪዲዮን በቃ የሆነ በፒሲ በአዶቢ ምናምን ሰርቼ በካሜራ ተቀርጬ ምናምን ይመስላችኋል። የምቀረጸው በምንድን ነው? በኤስቴን ፕላስ ነው፣ ስልክ ነው አሁን የምታዩት ማለት ነው። እና ሪንግ ላይ ትጠቀማለሁ። በመጀመሪያ የሆነ ሰዓት ላይ አዶቢ ፕሪሚየም ፕሮ ምናን አውርጄ ነበር ፒሲ ላይ። እና ሎ ኢንድ ፒሲ ያላችሁ ሰዎች ታውቁታላችሁ፣ በጣም አይሆንም። እና ፒሲ በጣም ነው የሚያጨናንቀው አዶቢ ላይ ማለት አሉ ብዙ አፕሊኬሽኖች፣ ግን በቃ አዶቢ ፕሪሚየም ፕሮ ምናምን በቃ በሱ ካልተሰራ አሪፍ የማይሆን ምናምን ይመስለዋል ሰው። እና መጀመሪያ አካባቢ ነው አሁን አዶቢ ነበረ ቼክ ያደረኩት። እና ፒሲ ጨሰ በቃ አልቻለም፣ ስታክ ያደርጋል ምናምን ኢፌክት ለመጨመር ከተሳረቅ ምናምን። እና ካፕከት በጣም ካፕከት እና ካይማስተር አሪፍ ነው፣ ግን ካፕከት በይበልጥ አሪፍ ነው። በቃ እኔ አሁን ሙሉ የምሰራው በካፕከት ነው። ያው ኤዲት ሳረግ ብቻ ተምብኔሊን ስሰራ ብቻ ነው በፒሲ የምሰራው ማለት ነው። በስልክም ይቻላል፣ ግን ያው እኔ በፒሲ ስለሚቀለኝ በፒሲ ነው የምሰራው። ተምብኔል እንዴት እንደሚሰራ ደግሞ ማወቅ ከፈለጋችሁ ኮሜንት ላይ በደንብ ጻፉልኝ። ብዙ ኮሜንት ያው ከተጻፈ ተምብኔል እንዴት እንደምሰራ አሳያችኋለሁ በቀጣይ ቪዲዮ። አሁን ቀጥታ ወደ ቪዲዮ ከመሄዳችን በፊት ግን ይሄን ቪዲዮ ያው እኔ የሰራሁት ወደ 30 ደቂቃ ምናምን ፈጅቶብኛል። ሙሉ ለሙሉ ቪዲዮ ኤዲት ሳደርግ እኔ ማለት ነው ወደ 4 ሰዓት ምናምን አቬሬጅ የሚወስድብኝ ማለት ነው። ግን ያው ለማሳየት በጣም አፍጥኜ ቤዚክ የሆነ ነገሩን ለእናንተ በ30 ደቂቃ እንደምንም ብዬ አሳጥሬ አቅርቤ ያለው ሙሉን ከሀስ ከፐ ካያችሁት ይህን ቪዲዮ ኖርማል ምንም የቪዲዮ ኤዲቲንግ እውቀት የሌለው ሰው ራሱ ቤዚክ የሆነ ነገር ያውቃል። ቤዚክ የሆነ ነገር ደግሞ ካወቃችሁ ሌላ ምንም አያስፈልግም ስላችሁ የሆነ ቤዚክ ነገር ካወቃችሁ። እኔ አሁን ለምሳሌ ስጀምር ቤዚክ ነገር ነበር የማውቀው፣ እና ግን ዴይ ቱ ዴይ ራሴን አፕዴት እያደረኩ ይሄዳሉ። አሁን ራሱ ብዙ የማላውቀው ነገር አለ። በቃ ካፕከት በጣም ፓወርፉል የሆነ አፕሊኬሽን ስለሆነ ቀን በቀን ራሴን እያስተማርኩ ቪዲዮ እያየው ምናምን ነው የተለማመድኩት ማለት ነው። ግን እናንተ ምንም ሳትለፉ ይሄን 30 ደቂቃ ጊዜ ሰጥታችሁ ካያችሁት ይሄን ቪዲዮ እመኑኝ አሪፍ ቪዲዮ ኤዲተር ነው የምትሆኑት። በቃ ቤዚክ የሚባሉ ነገሮችን አሳያችኋለሁ። ለቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ። ካፕከት እንግዲህ ይሄንን ይመስላል የምታዩት። ከዛ እዚህ ጋር ኒው ፕሮጀክት የምትላለች እሷን አንድ ክሊክ እናደርጋለን፣ በሰማያዊ ያለችውን። ከዛ በኋላ ሪከርድ ያደረኩትን ቪዲዮ በስልኬ እናስገባለን ማለት ነው። ካስገባም በኋላ እንደምታዩት ሰላም ሰላም፣ ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? ዛሬ አሁን እሱ መሆኑን ቼክ አድርጌያለሁ። ካረኩኝ በኋላ እንደምታዩት እዚህ ጋር አንድ የቪዲዮን ክሊክ አድርገዋለሁ። ስነካው እንደዚህ አይነት ቅርጽ ይዛል። ከዛ ወደ ጎን አድርገን ታች ከምታዩት ኦፕሽን ውስጥ ከለሪንግ እናስተካክለን፣ አጀስትመንት የሚል አለ። ከዛ እዚህ ጋር ብራይትነስ ከሚለው ጀምረን ያው እንደፈለጋችሁ እናንተ አስተካክላላችሁ። ያው ኤችኤስኤል ላይ እዚህ ጋር ስንገባ አሁን እዚህ ጋር ምንድነው አሪፍነቱ? ካፕከት ቀዩን በቀይ ብቻ ይዩት። እዚህ ጋር ቀይ ባደረገው ቀይ ይሆናል ወንበሩ ማለት ነው። ስለዚህ ትራክ አድርጎ ቀዩን ብቻ በቀይ ያደርጋል። ግን እኔ ብዙ እንትን ስለማልፈልግ ቀዩን 20 ከጨረስም በኋላ እዚህ ጋር እናልፋለን። ሃይላይት የሚለውን ነካዋለሁ። ከዛ ሻዶው 3% ይበቃል። ቴምፕሬቸር እዚህ ጋር እንደፈለጋችሁ ሰማያዊ ማድረግ ትችላላችሁ፣ እንደዚህ ማድረግ ትችላላችሁ። እኔ ብዙም ስለማልፈልግ 7 አድርጌዋለሁ። ጨረስን ማለት ነው። ከለሪንግ ሰጠን። እንደምታዩት አሁን አሪፍ ቪዲዮ አሪፍ ከለሪንግ ኖሮታል። ይሄ አሁን አሪፍ ነው ድምፁ።
قماش لي أرجعونا بابدا فيديو تمام اللي سمعتنا مكر والله قنت نش دمت ليش أمر بيت دمتون هلا ما توارق والله سلام سلام ودكيرا ريكشن بيت كذا زيكار النزيو إيهن كليك نادر كنارا مو مجر رش عليني دال كذا ريديوس نويز ميلال إيهن مني تك منا ينيان نويز باك جراوند لمسالي كجربا ميجر وچ آج آتا وش منام كالو إننا كاونا سلام سلام ودكيرا ريكشن بيت سب تك تيوش اندي ناجو زاري لو تو بزوائي تاو بقا چون جن بتام لو دالو نا بتام عارف نو إيهن هول غزي اون مدرقا چون اندات رسو أهون چار رسانا عالم عالسنا سلازي أهون منن نادر قالن زفنون ولا ما كورة تنقبالن አሁን እዚህ ጋር ልንቆርጥ ነው ስለዚህ እዚህ ጋር እንቆርጣለን ስላችሁ እዚህ ጋር የቆረጥነውና እዛ ጋር የቆረጥነው ያው ሊፕሲ ከአንድ እንዲመጣልን ሊፕሲንጉ አሁን እዚህ ጋር የቆረጥነው ነገር መርሳት የለብንም እዛ ጋር ለምሳሌ አሁን እኔን ስቆርጥ ዝም ብላችሁ ተመልከቱኝ በቃ ዛሬ ባይሆን ነገ ይሆናል ከቶ ቶሌ ቆረስኩት እዚህ ጋር አሁን ስሙት ቆየ ቶ ሲል ፖዝ አረኩት ከዛ እዚህ ጋር ታች እንደምታዩት የመጀመሪያው ላይ ስፒሊት የሚላለ እሱን አንድ ይነነቀዋለን ቆረጠው ማለት ነው በቃ እንደምታዩት እዚህ ጋር ማይነስ አርጎታል ቆረጠው ማለት ነው ከዛ ምን እናደርጋለን ይሄን ክሊክ አድርገን ወደ ጎን አድርገን ቮሊዩም ላይ 0 እናደርጋለን 0 ካረግነው በኋላ አንድ ክሊክ አድርገን እዚህ ጋር ኦቨርሌይ የሚላለ ከቴክስት አጠገብ ኦቨርሌይ እንነካለን ከዛ አድ እናደርጋለን እዚህ ጋር እንደምታዩት የመጀመሪያው ላይ አምጥቶልኛል ቅድም ኤዲት ያረኩት እንትን ቅድም ኤዲት ያረኩትን የመጀመሪያውን ቪዲዮ አስገባለሁ እዚህ ጋር ካስገባው በኋላ እዚህ ጋር እንዲናመጣውልን ይሄንን ካመጣነው በኋላ እዚሁ ማይነሱ ጋር እንሄድና አንድ ክሊክ እናደርጋለን አሁን ያስገባነውን ከዛ እዚህ ጋር እንግዲህ እናሳንሰዋለን እንዲናሳንሰውና እንደምታዩት እዚህ ጋር አሁን አሪፍ መጥቷል ቦታው አሪፍ መጥቷል እና ስትቀረጹ ደግሞ ምን ጊዜ መሃል ላይ ሆናችሁ መቀረጽ የለባችሁ ወይ በቀኝ ወይ በግራ መሆን አሁን እዚህ ጋር እንደምታዩት እኔ በግራ ሆኜ ነው የተቀረጽኩት እና ስትቀረጹ ያው በግራ ነው መሆን ያለባችሁ ወይ በቀኝ ነው መሃል ላይ ከሆናችሁ ቪዲዮ ኔቱ ጋር አስቀምጣለሁ ወይ ፊቲን ይሸፍነዋል ማለት ነው ስለዚህ አሁን ይሄንን ነካውና ቮሊዩም ላይ 100% እናደርጋለን 1000 ካረግነው በኋላ قدم يقرط نو لا ازي لي من قرط على معناتنا تو لي لي قرط نو እንደምታዩት تو سيل قطعه بوز አረኩት ከዛ እዚህ ጋር እንደምታዩት የመጀመሪያው ላይ ስፕሊት ይላል ነካውት ቆረጠው ማለት ነው የቆረጠውን እዚህ ጋር እንደምታዩት ክሊክ አድርጌ ወደ ጎን ወስደዋለሁ ከዛ እዚህ ጋር ማይነስ ቀደም የቆረጥኩት ላይ እገጥመዋለሁ ስለዚህ አሁን እዩት ነው አገባቡ ፍሎ ምናን ያበደ ነው በጣም ተመችቶኛል እንደምታዩት አሁን እኩል መጥቷል ማለት ነው እዚህ ጋር ያሳለፋችሁ ማየት ትችላላችሁ ስለዚህ ምን እናደርጋለን እዚህ ጋር ያለውን እንነካዋለን ዲሊት እናደርጋለን ዲሊት ካረግን በኋላ ይሄንን እናሰፋዋለን እንደዚህ እናሰፋዋለን እስከመጨረሻው አሁን ሙዚቃውን አስገብተናል ስለዚህ ሁለቱ በሰማ የታችኛውን እንነካውና እኩል ስለሆነ ሚውት እናድርጓለን ከዛ መጀመሪያ ላይ ሚውት ያደረግነው ደግሞ የላይኛውን እንነካውና ቮሊዩሙን 200 ላይ እናድርጓለን ከዛ እዚህ ጋር መጨረሻ ላይ ደግሞ እንሄድና አሁን እዚህ ጋር እንደምታዩት ወደዚህ ላይ ስለሆነ ይሄንን ማጥፋት አለብኝ ስለዚህ እነካውና እንደገና ስፒሊት እናደርጋለን ከዛ ዲሊት ጠፋ ማለት ነው እዚህ ጋር እንደምታዩት ጠፋ ማለት ነው ከዛ እዚህ ጋር ይሄኛውን አንድ ክሊክ አድርገን የላይኛውን ክሊክ እናደርጋለን ስፒሊት እናደርጋለን ከዛ በኋላ እዚህ ጋር ፕላስ ምልክቷን እንነካለን ከዛ እዚህ ጋር ስቶክ ቪዲዮ ሚላለን
ኢንተርኔት ኮኔክሽን ይፈልጋል ካብ ከትሌ ሲሰሩ ዋይፋይ ታበራላችሁ እንደምትዩት እቺኛውን መርጫለሁ ነው ከዛው ኒውስ ሲያልቅ አሁን ነው ስለዚህ እንደምትዩት ቪዲዮ እንደዚህ ነው እናስገባው ማለት ነው እንደዚህ ካስገባን በኋላ አሁን እኔ ቤዚክ ነገሩን ነው ማሳያችሁ ለምሳሌ አሁን እዚህ ጋር እንደምታዩት ለምሳሌ ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ ዛሬም ባበደ ቪዲዮ ተመልሰን መተናል ዛሬ ደግሞ እንግዲህ ኮሜንት ላይ በጻፋችሁስ መሰረት እዚህ ጋር አሁን እዚህ ጋር ካልኩ በኋላ የሆነ ምናምን ሚል ድምጽ ካለ እሱንም ከት ማድረግ አለብኝ ማለት ነው እዚህ ጋር እንደምታዩት ጽፍ መሰረት እዚህ ጋር ፖዝ እናደርገውና እንቆርጣለን ከዛ ወዲያው ፖስት ፕሌይ ነው ማድረግ ያለብን በጣም ይፈጥናል እዚህ ጋር ከዛ ይሄንን ነክተን ጠጋ አሁን ከታረኩት ማለት ነው እዚህ ጋር ለ አሁንም ትንሽ ይቀራል እዚህ ጋር እንደዚህ ማስፋት ትችላላችሁ እንደዚህ ደግሞ ስታረጉት ሁለት እጃችሁን ታጠቡታላችሁ ማለት ነው እንዴ ስታረጉት ይሰፋል እንዴ እና ለምሳሌ አሁን እዚህ ጋር እዩት ጻፋችሁስ መሰረት እዚህ ጋር ለኖላና ለጃን ሪአክት አድርግላቸው እነሱ ናቸው ድሪልን ኢትዮጵያ ውስጥ የጀመሩት አሁን እዚህ ጋር ካልኩ በኋላ ደግሞ እላ የሆነ ነገር ለማስገባ ከፈለጋችሁ ኦቨርሌይን ልና አድ እንለዋለን እዚህ ጋር ስክሪንሾት ያደረኩት እንትን አለ ከዛ እዚህ ጋር አሳንሰዋለሁ ያው በሌቭሉ መሰረት እንደሚበቃ አርጌ ስለዚህ እዚህ ጋር አሁን ጠጋ አረጋለሁ አሁን እዩት መሰረት እዚህ ጋር ለኖላና መሰረት እዚህ ጋር አሁን እዚህ ጋር ያያችሁት መሰረት እዚህ ጋር ለኖላና ለጃን ሪአክት አድርግላቸው እነሱ ናቸው ድሪልን ኢትዮጵያ ውስጥ የጀመሩት ብሎናል እንግዲህ ከዛ እጄን እስካውርድ ድረስ ያለውን ነገር እንነካና እናሰፋለን ለምሳሌ ለቻናሉ እንግዲህ አብረን ብሎናል እንግዲህ ታጋር ገንጁን እንነካለን እቆርጣለሁ ከዛ እዚህ ጋር ይሄኛውን እናስጠጋለን አለቀ ጆስት ይጀምሩት ብሎናል እንግዲህ አብረን እናያለን እንናያለን ቻናሉ አዲስ ከሆነ ላይክ ሼር ሰብስክራይብ እናያለን ለቻናሉ ከዛ በኋላ ደግሞ እዚህ ጋር አሁን ግሪን ስክሪን እናስገባለን ላይክ ሼር ሰብስክራይብ ሲል አሁን ለቻናሉ አዲስ ከሆነ ላይክ ሼር ሰብስክራይብ በማድረግ ቻናሉ እዚህ ጋር አሁን ላይክ ሼር ሰብስክራይብ የሚል የግሪን ስክሪን ቪዲዮ ታወርዳላችሁ ቀጥታ ዩቲዩብ ላይ ገብታችሁ ማውረድ ትችላላችሁ እዚህ ጋር ከዛ ሊጀምር ሲል ለምሳሌ እናያለን ለቻናሉ አዲስ ከሆነ ፖዝ እናደርግና እንነካለን ከዛ በኋላ ኦቨርሌይ ብለን ግሪን ስክሪን ያወርድኩታለሁ እኔ እዚህ ጋር ቪዲዮ ላይ ገብተን ላይክ ሼር ሰብስክራይብ ሚሎ እንነካዋለን አድልዋለሁ ከዛ በኋላ ድምጹን ከዛ ላይክ ሼር ሰብስክራይብ እንዳለ ፖዝ እናደርጋለን ፖዝ ካረግን በኋላ እዚህ ጋር እንደምትተታች ከዲሌት አጠገብ ስፒድ እንትላለች ስፒድ እንትለው እዚህ ጋር በነጩ መስመር ልክ መሆን አለበት ኖርማል እንላለን ከዛ እዚህ ጋር ስፒዱን እያየን እንጨምራለን አሁን እኩል ከሆነ በኋላ ራይት እናድርገዋለን ስለዚህ አሁን እንደምታዩት ሆኖ ላይክ ሼር ሰብስክራይብ ማድረግ አሁን እንደዚህ ሆኗል ስለዚህ ግሪኑን ማጥፋት አለብን ግሪኑን ለማጥፋት ደግሞ አንድ ክሊክ እናድርገውና ወደ ጎን አድርገን ካት አውት እንትላለች እሱን ካት አውቱን እንነካለን ከዛ በኋላ ከታውቱን ከነካን በኋላ እዚህ ጋር ክሮማኪ እንትላለች ክሮማኪን እንነካለን እዚህ ጋር ሰርክል ነገር ይመጣልናል ሰርክሉን እናስጠጋዋለን ወደዚህ ሙሉ ለሙሉ ግሪን ከሆነ በኋላ ኢንተንሲቲ እንትላለች ኢንተንሲቲዋን በደንብ አድርገን እንጨምራለን ከዛ በመቀጠል ቲክ እናደርጋለን አሁን እንደምታዩት ግሪን ስክሪኑ እንግዲህ ሙሉ ለሙሉ ጠፍቶልናል ማለት ነው ስለዚህ ቦታን መርጥለታለን አሁን ለምሳሌ በደንብ ትንሽ እናድርገውና እዚህ ጋር መረጥኩለት እኔ አሁን እንየው እስቲ
እስከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናል ነበር ከዛ ድምጹ እንዲሰማ ደግሞ ከፈለጋችሁ ይሄ የክሊክ በተኑ እንነካውና ሳውንድ ይሄ ቮሊዩም ይላል ቮሊዩሙን በደንብ እንጨምራለን ላይክ ሼር ሰብስክራይብ አሁን እንደምታዩት አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናል ነበር ታቱ ቀጥታ ወደ ቪዲዮ ካለ በኋላ እንነካውና እንቆርጣለን ስለዚህ አሁን ኦሬዲ ኢንትሮአችንን ጨርሰናል ማለት ነው ወደ ቪዲዮ ካለ በኋላ አሁን ይሄ ሙሉ ይሄ ፓርቲ ይቆረጣል ማለት ነው ከዛ በኋላ እዚህ ጋር ቪዲዮ እንደገባ ፖዝ አድርገን እንቆርጣለን ተለቀቀው 147 ፖዝ አድርገን እንነቀዋለን ክሊክ እናደርጋለን ከዛ ይሄን ክሊክ በማድረግ ዲሊት እናደርጋለን ማለት ነው ከዛ በኋላ ያው ትራንዚሽን ስለሚያስፈልግ ቅድም እንዳሳየዋችሁ እዚህ ጋር ፕላስ ምልክቱን ነክቼ ስቶክ ቪዲዮ ከሚሉት ውስጥ ኮኔክሽን ያስፈልጋል ካፕከት ኮኔክሽን ወሳኝ ነው ለካፕከት ካለ ኮኔክሽን ኢፌክት ምናምን መጨመር አችሉ ያው ጥሩነቱ ያው ኮኔክሽን በጣም የሆነ ሃይ ኮኔክሽን አይፈልግም በዳታም ይሰራል በዋይፋይም ይሰራል በሎ ኮኔክሽን በደንብ ይሰራል እዚህ ጋር እንደምታዩት ይሄኛውን አንድ ክሊክ አረጋዋለሁ ከዛ እዚህ ጋራው ወደ ቪዲዮ ከዛ ደግሞ የሆነ ጎላ ለማድረግ ከፈለጋችሁ ለምሳሌ አብርታቱ ቀጥታ ወደ ቪዲዮ ሊል ሲል ከታርጌ እነካውና ትንሽ ዙም አረጋዋለሁ ከዛው ነው ላችሁ ለብርታቱ ቀጥታ ወደ ቪዲዮ ስለዚህ አሁን ይሄኛውን ሙሉ ለሙሉ ጨርሰናል ማለት ነው አሁን ምንድነው የሚቀረ መጀመሪያ ቪዲዮ ልጀምር ሲል ያው ከቪዲዮ የሆነ እንደ ትሬለር ነገር ትንሽ አውጥቼ ፍለፊት ያው ኢምፕሬሽን ለማግኘት ከሰውንት ለማግኘት ፍለፊት መውሰድ አለባችሁ ቀጥታ እንደጀመረ አሁን ሰላም ማለት ሳይሆን ከቪዲዮ የሆነ አሪፍ ፓርቱን ቆርጣችሁ ፍለፊት ማስቀመጥ አለባችሁ እና ለምሳሌ እኔ አሁን ሲገባ እንደዚህ ያረኩት ቀጥታ ቪዲዮ ሲጀምር ጊዜ ደርሷል ተቀየሯት ለሚባለው ወርዶ ትንሽ መጥቷል ጊዜ ደርሷል ተለብጧል ትልቁ ወርዶ ትንሽ መጥቷል ኦኬ ጊዜው ደርሷል ተቀየሯል ትልቁ ወርዶ ትንሹ መጥቷል ሰላም ጋር ምንድነው ያረኩት ያው ኢንትሮ መግቢያው ላይ እነዚህን ማውረድ ይችላልላችሁ ጌት ያርን ከሚባል እንትን ነው ማውረዳቸው እነዚህ ሾርት እንደሚም የሚመስሉ ነገሮች አሉና እነዚህን ደግሞ ከቲክቶክ ላይ ምናምን ታገኛላችሁ አሪፍ ነው እነዚህ ለቪዲዮአችሁ ምናምን አንዳንድ ግሬስ ይሰጡታል ለምሳሌ ይሄን ኢፌክት የከተትኩት እዚህ ጋር ኢፌክት ውስጥ ገባላችሁ ቪዲዮ ኢፌክት ከዛ ሌንስ ብዙ አይነት ኢፌክቶች አሉ ያው ከእናንተ ቪዲዮ ጋር የሚሄደው መርጣችሁ እዚህ ጋር እታቻለሁ እኔ ከተትኩት ለምሳሌ እና እዚህ ጋር እንደምታዩት ቮይስ ቼንጅ ደግሞ አለው ቮይስ ቼንጅ ኦኬ ጊዜው ደርሷል ተቀይሯል ትልቁ ወርዶ ትንሹ መጥቷል ቮይስ ቼንጅ ለማድረግ ደግሞ ለምሳሌ ይሄንን ነካውት ወደ ጎን እስከመጨረሻ አርጌ እዚህ ጋር እንደምታዩት ቮይስ ኢፌክትስ ሚላለ እሱን አንድ ለነካዋለን የመጀመሪያውን በነካውን ትልቁ ወርዶ ትንሹ መጥቷል ከዛ ሁለተኛው ትልቁ ወርዶ ትንሹ መጥቷል ስለዚህ አሁን እንደዚህ ባረጋው ቲካርጌ ኦኬ ጊዜው ደርሷል ተቀይሯል ትልቁ ወርዶ ትንሹ መጥቷል ሰላም ስለዚህ እንደዚህ ሆነ ማለት ነው ከዛ ደግሞ እዚህ ጋር ቀጥ እንዳይልባችሁ ለምሳሌ ትልቁ ወርዶ ትንሹ መጥቷል እዚህ ጋር አሁን ቪዲዮን ዙም ኢን እና ዙም አውት ለማድረግ ከፈለጋችሁ እዚህ ጋር እንደምታዩት እቺ ምልክት እሷን አንድ ክሊክ እናድርጋታለን ከዛ እዚህ ጋር ቀይ ምልክት ትበራለች ከዛ ወደ መሃል እንመጣና ዙም እናደርጋለን ቪዲዮአችንን ማለት ነው ከዛ መጨረሻው ላይ ደግሞ እንሄድና እንመልሰዋለን ዙም ያደርግነው ማለት ነው አሁን ፋይናሊ ውጤቱን ይዩት ትልቁ ወርዶ ትንሹ መጥቷል እንደዚህ ይሆናል ማለት ነው አይ እንደዚህ አልፈልግም እንደዚህ ደግሞ ሰዓት ይፈጅብኛል የምትሉ ከሆነ ደግሞ በኢፌክት ደግሞ ማድረግ ትችላላችሁ ለምሳሌ በኢፌክት ማለት
ቀጥታ የትሄዳላችሁ በኢፌክት ኢፌክት ውስጥ እንገባለን ቪዲዮ ኢፌክትስ ከዛ በኋላ ሌንስ ውስጥ እንገባና ወደታች እንወርዳለን ከዛ እዚህ ጋር እንደምታዩት ዙም ሌንስ እንትላለች እሱ ዛሬም ባበደ ቪዲዮ ተመለስ ለምሳሌ እስከ ምን ይችላል ድረስ እስከዚህ ድረስ ነው አይደለ አጉልታችሁ በደንብ ትይዙታላችሁ ከዛውን እንደምታዩት ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ ዛሬም ባበደ ቪዲዮ ተመልሰን መተናል ዛሬ ደግሞ እንግዲህ ኮሜንት ላይ በጻፋችሁት መሰረት እዚህ ጋር ለኖላና ለጃን ሪአክት አድርግላቸው እነሱ ናቸው ድሪልን ኢትዮጵያ ውስጥ የጀመሩት ብሎናል እንግዲህ አብረን እናያለን ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን አበርታቱ ቀጥታ ወደ ቪዲዮ እንደዚህ ማድረግ ትችላላችሁ ይሄ ደግሞ የዙም እንትኑን ለመቀነስ ያው ኤዲት ለማድረግ ዙም ሌንሱን አንዴ ነክተን እዚህ ጋር የመጀመሪያው ላይ አጀስት ይላል አጀስት ማድረግ እንችላለን ስፒዱን መቀነስ ሰላም ሰላም ወደ ኪራ ለምሳሌ ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ ዛሬም ባበደ ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች ከዛውን ደግሞ ባክግራውንድ ሙዚክ ለማስገባት ብትፈልጉ ደግሞ ከኮፒራይት ነፃ መሆን አለበት በመጀመሪያ ደረጃ ለዛ ዩቲዩብ ላይ አፕሎድ ስታደርጉት ያው ኮፒራይት ይዛችኋል እኔ ከኮፒራይት ነፃ የሆነ ባክግራውንድ ነው ያለኝ አውዲዮ ውስጥ እንገባለን ከዛ ሳውንድ ከዛ በኋላ ፋይል የምትለው ስከብተን from device ከዛ እዚህ ጋር ሰርች እናደርጋለን ዩቲዩብ ኢንትሮ ነው ያልኩት እንደምታዩት እዚህ ጋር አስገብቶልኛል እኩል መሆኑን ቼክ እናደርጋለን ከዛ እዚህ ጋር እንደምታዩት እንግዲህ አሁን ድምጽ አለው በጣም ስለዚህ ድምጹን መቀነስ አለብኝ ያኔ ድምጽ መሰማት ስላለበት አንድ ክሊክ አድርገን ሙዚኩ ላይ ቮሊዩሙን እኔ በብዛት የምሰጠው ያው 6 ወይ 7 ነው ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ይበቃል ከዛ እዚህ ጋር እንደምታዩት አጭር ነው ብሎናል እንግዲህ አብረን እና ስለዚህ ክሊክ አድርገን ኮፒ ማድረግ አለብን ማለት ነው እንደምታዩት አሁን ደርሶልኛል ስለዚህ እዚህ ጋር ከኢንትሮ እንዳለቀ እኩል ወይም ደግሞ ትንሽ ጋፕ እንሰጣለን እንደፈልጋችሁ ማለት ትችላላችሁ አሁን እንደምታዩት እንግዲህ ሙሉን ኢንትሮ ሰራው ማለት ነው የመጀመሪያው 30 ሰከንድ በጣም ኢምፖርታንት ስለሆነ በደም ተጨንቃችሁ መስራት አለባችሁ እስቲ አሁን አንድ ላይ እንየው ጊዜ ደርሷል ተቀየሯት እንደሚባለው ወርዶ ትንሹ መጥቷል ጊዜ ደርሷል ተለብቷል ትልቁ ወርዶ ትንሹ መጥቷል ኦኬ ጊዜው ደርሷል ተቀየሯል ትልቁ ወርዶ ትንሹ መጥቷል ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ ዛሬም ባበደ ቪዲዮ ተመልሰን መተናል ዛሬ ደግሞ እንግዲህ ኮሜንት ላይ በጻፋችሁት መሰረት እዚህ ጋር ለኖላና ለጃን ሪአክት አድርግላቸው እነሱ ናቸው ድሪልን ኢትዮጵያ ውስጥ የጀመሩት ብሎናል እንግዲህ አብረን እናያለን ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን አበርታቱ ቀጥታ ወደ ቪዲዮ እንደምታዩት እንግዲህ ኢንትሮዬን በዚህ መልኩ ጨርሻለሁ ማለት ነው We don't care. Let me tell you. Yeah, already አሁን ኢንትሮን ጨርሰናል ስለዚህ ቪዲዮን ኤዲት አድርጋለሁ ኤዲት ካረኩ በኋላ ያው የሚቆረጠውን ቆርጬ ምናም ከት የሚደረግ ካለ አርጌ ኢፌክት የሚጨመር ካለ ጨምሬ ግሪን ስክሪን ምናን ጨማምራለሁ ስለዚህ አሁን ደግሞ አውትሮ እንሰራለን ማለት ነው ወዲያው እንደጨረሰ እዚህ ጋር ለምሳሌ አሁን ፖስት አረጋግጣላችሁ ይዛችሁ ከዚያው እዚህ ጋር የሚያልፈውን ፓርት አሳልፋችሁ ስንሄድ የኛናቴንም ባ ለዛሬ ከዛ ፖዝ አርጌ ይሄን ከታረጋለሁ ማለት ነው ከዛ ቀጥታ ሲያልቀው ለዛሬ ነበርን ቪዲዮ እንግዲህ ይሄን ይመስላል ዘና ፈታ እንዳላችሁ ተስፋ አደርጋለሁ እንግዲህ ወደ ሬቲንግ ስንሄድ በጣም አሁን እዚህ ጋር ሬቲንግ ስንሄድ ብሎ ሬቲንግ ስንሄድ ፖዝ አርገን ይቺን ቁርጥ እናረጋታለን ምንም ንፋስ የሚባል ነገር መቅረት የለበትም ወደ ሬቲንግ ስንሄድ በጣም ተመችቶኛል በስ
فتح اندالاجو تسفادر قالو انجدي ودا ريتينج سنيد الكومنت لي اسكم تولي ان انتن حساب ما انو يد كذا زيغا بمحل بمن نناغراچو نغرس كانو انا زيغار انجدي كومنت لي اسكم اه لمثال زيغار كومنت لي اسكم تولي ان سلازي من ما رك علبت كومنت ميلون نغر ما امطات علبن سلازي اني ممكراچو جرين سكرين نو بزات منتقامو سلازي انجدي كومنت لي اسكم كومنت لي اندال لمثال زيغار انجدي كومنت اندال اوفرلي نادركنا داونلود كاركواچو است اندقدمو مارچي በጣም ቀላል ነው በቃ አድ ያረግን ይመጣል ወደ ጎን አርገን ከታውት እናረጋለን ክሮማኪ ከዛ በኋላ ይሄን እንደዚህ አርገን ኢንተንሲቲውን እንቀንሰዋለን 90 80 100 እናረጋለን ከዛ ወደዚህ አርገን ለምሳሌ ኮሜንት የሚለው ይሄ ነው ስለዚህ እናሳንሰዋለን ከዛ እዚህ ጋር ምን እናረጋለን ያው አሁን እንደዚህ ባረገው ኖርማል እንግዲህ ኮሜንት ላይ አስቀምጡልኝ እናንተና ዝም ብሎ ስለዚህ የግድ ሊፕሲንግ መሆን አለበት እኛ ከምንለው ከአፋችን ጋር እኩል እንዲሆን ለምሳሌ ኮሜንት ሲል ፖዝ እናደርጋለን እዚህ ጋር እንግዲህ ኮሜንት እንግዲህ ኮሜንት ሲል ፖዝ አርገን ኮሜንት ላይ አስቀምጡልኝ በቃ አስቀምጡልኝ እስከሚለው ድረስ እንይዘዋለን ክሊክ አርገን ስፒድ እንሰጣዋለን በጣም ስፒድ እንሰጣዋለን ስፒዱን ከሰጠነው በኋላ ነጭ ዋሌ ስትሆን ጠብቀን እናረጋለን እንደምትታዩት አሁን እንግዲህ ኮሜንት ላይ አስቀምጡልኝ እናንተን ሐሳብ ማን ለዚህ እንደምትታዩት እኩል መጥቶልኛል ማለት ነው እንግዲህ ኮሜንት ላይ አስቀምጡልኝ እናንተን ሐሳብ ማን ነው የድሪል ያስጀመረው ማን ነው የሚለው ነገር እኮ አሁን እዚህ ጋር የድሪል ብዬ ማን ነው የድሪል ጸጥ ስላልኩ መቆረጥ አለበት ማለት ነው ድሪልን ያስጀመረው ማን ነው የሚለው ነገር ኮሜንት ላይ አስቀምጡልኝ እንግዲህ ኒ ተከከለ ስለዚህ እንደዚህ ያደረግን እንሰራለን ማለት ነው ስሞክ ምናም ይባል እነሱ በመጨረሻ ያው ግሪን ስክሪን አሳይቻችኋለሁ አሁን ምንድነው የሚቀረው እናንተ ስንት እንደምትሰጡስ ኮሜንት ላይ አስቀምጡልኝ እዚህ ጋር ደግሞ መጨረሻ ላይ ካፕከት ኢንዲንግ ሚሊዮን እናጠፋዋለን ማጥፋት እንችላለን 10.9 ሰጥቻለሁ እዚህ ጋር ያው እንደራሳችሁ ምርጫ ነው ግን እኔ የምጠቀመው ምንድነው 10.9 ሰጥቻለሁ ሰጥቼዋለሁ እንዳልኩ ነካውና ስፕሊት ከት አረጋዋለሁ አሁን እዚህ ጋር ማሳያችሁ እንግዲህ ቤዚክ ነገር አሳይቻችኋለሁ ግን ያው እንደ ኤክስተርናል በትጠቀሙ ታሪፍ ነው ብዬ ማስበው ነገር ነው ያሳያችኋለሁት ማለት ነው እና አዳርጌ ለምሳሌ ይሄን አስቀባዋለሁ ነው 9.1 ሰጥቻለሁ ከዛ እዚህ ጋር አድለውና እንደገና ሌላ ግሪን ስክሪን ተጠቀማለሁ የሆነ ሪል እንዲመስል ማድረግ አለባችሁ አላ ክሬቲቪቲ ሊኖር ይገባል የራሳችሁን ነገር መጨመር ስላለባችሁ እኔ ይሄ አንዱን ሜትር ነው ያሳያችሁ እናንተ ደግሞ ከዚህ የበለጠ ልትሰሩን ትችላላችሁ ስለዚህ ለምሳሌ አሁን ታስቀምጡልኝ በአጠቃላይ ፍሎ ቢቱ ምናን ያበደ ነው ማለት ቢቱ በጣም አሪፍ ነው ሞቲቬሽን አለው ቢቱ ነው ብዙ መልእክት ያለው ቢቱ ነው ስለዚህ እግድ ሲጮሁ እኔ ስኮር ሲሰጥ እነሱ መጮህ አለባቸው ስለዚህ ይሄ ታይሚንግ ያው በራሳችሁ በደም ማስተካከል ትችላላችሁ 10.9 እንደምታዩት እኔ እዚህ ጋር ነካውና በመጀመሪያ ደረጃ ምንም ከመስራታችን በፊት ያው ከታውት እናደርጋለን ክሮማኪ ይሄን እንደዚህ አርገን ኢንተንሲቲውን 100% እናረጋለን ያ ከዛ ምናረጋለን ድምጹን ይሄን መቀነስ አለብን ስፕሊት አርገን ከዚህ ጋር እኔ ማውራበትን ታይም ሙሉ ነቀ ብዙ መልእክት ያለው ከዛ በኋላ ምናረጋለን እዚህ ጋር የኔ ቪዲዮ ላይ እንገባና ክሊክ አድርገን እናስተካክለዋለን ለምሳሌ እዚህ ጋር አሁን እኔ ወደዚህ ዞር ያለው እነሱ ደግሞ ወደዚህ ናቸው ስለዚህ እታችን ሄድና እዚህ ጋር እንደምታዩት
ኤዲት እንትላለች እዚህ ጋር እሱን እንነካና መሃል ያለውን ሚረር የሚለውን ወደዚያ ዞሯለሁ ማለት ነው። እንደሱ ካረኩ በኋላ ምን አረጋለሁ? የኔን ቪዲዮ አስጠጋለሁ። ከዛ እዚህ ጋር ደግሞ ካለቀ በኋላ ይሄንን ከት ማድረግ አለብን። አሁን እንግዲህ እንደምታዩት ፋይናሊ ይሄን ይመስላል ማለት ነው። ሞቲቬሽናል የሆነ ግጥም ነውና ብዙ መልእክት ያለው ግጥም ነው። እና እኔ ለዚህ ክሊፕ እንግዲህ ከ10.91 ሰጥቻለሁ። እናንተ ስንት? ከዛ ጸጥ የምትሉበትን ፓርት እየቆራረጣችሁ ምናምን ነገር በዚህ መልኩ ያልቃል ማለት ነው። ከዛ መጨረሻ ላይ ያው ራስ የሰሯት አውትሮ አለች እዚህ ጋር እዚህ ጋር ትራንዚሽን እንጠቀማለሁ። ትራንዚሽን ስጠቀም ምንድነው በዋይፋይ ነው እንደነገርኳችሁ። ደስ ያላችሁን ትራንዚሽን ትጠቀማላችሁ። አለቀ በቃ። አሁን ኦሬዲ ሁሉንም ነገር ጨርሰናል ማለት ነው። እንግዲህ እንደምታዩት እኔ ያሳየኋችሁ አሁን ኖርማል ለማሳየት ምናምን ሳይሆን እኔ እንዴት እንደምሰራ ከሀ እስከ ፐ ድረስ ነው ያሳየኋችሁ። እና እንግዲህ በሚገርም ሁኔታ እንደዚህ ነው የምሰራው እኔ ማለት ነው። አሁን አንድ ቪዲዮ ጨረስኩ። ይሄ ቪዲዮ እንግዲህ አሁን ይፖስታል፣ ተምብኔል ተሰርቶለት። ተምብኔል ደግሞ እንዲሰራላችሁ የምትፈልጉ ከሆነ ኮሜንት ላይ አስቀምጡልኝ። ብዙ ሰው ይሰራ ካለ ያው እሰራለሁ ተምብኔልም። እና አሁን የሚቀረም ምንድነው ኤክስፖርት ማድረግ ነው። ሙሉን ጨርሰናል። ከት የሚደረገውን ከት አድርገን ትራንዚሽን ከተን ግሪን ስክሪን ተጠቅመናል። ኢፌክቶች ብዙ ኢፌክቶች ተጠቅመናል። ስለዚህ እዚህ ጋር እላይ እንደምታዩት አሁን እቺ ምልክት እንነካታለን ማለት ነው። እንደምታዩት እንግዲህ ኤክስፖርት አድርገን ጨርሰናል። ያው እንደነገርኳችሁ አሁን በአዶቢ ፕሪሚየም ፕሮ ምናምን ብትጠቀሙ ኖሮ በጣም ይቆይ ነበር። ይሄ ቢያንስ ቆየ ከተባለ እኔ 5 ደቂቃ ወይ 6 ደቂቃ ነው የሚቆይብኝ ማለት ነው፣ ያው በእኔ ስልክ ስታንዳርድ። እና እንግዲህ ይሄንን ይመስላል ቪዲዮ። ለማንኛውም ይመቻችሁ።